እኔ ባጠናሁት መሰረት የኔ ጥናት ይሄ አለ አይደለ? ባይዞ በተቃራኒ ነው። አሁን እዚህ ሀገር ድንግል ያልሆኑ ወንዶች በተለይ ድንግል ያልሆኑ ወንዶች እንደውም ነግሬ ድንግልናውን እዛው ለያ እንጂ ድንግል አለመሆናቸውን የምታውቂያቸው ወንዶች የመጀመሪያዎቹ አሉ አይደለ? ቅዱስ ቅዱስ ብጫወት ቶቶበና እንደዚህ አይነት ወሬ ይደብረኛል። ይህ ወሬ ከአንተ አይጠበቅም ምናምን፣ ኧረ በስመ አብ ብልግና ታውራ ምናምን። የመጨረሻ የምድራችን አለላይ ወንዶች እነሱ ናቸው። ባይዞ ያው እኔ ብልግና አልወድም አቧቁ ምናምን ነገር፣ ይህ መጨረሻ ወንበዴ ወንበዴ። በአስር ዓመታቸው የጀመሩ አለለኝ ሴቶችን ሴቶች እች በስማ ምን ነው አንቺ ምናምን የምትሏ አለለኝ። የገዛ የጓደኛዋን ባል ምተኛ ነች እሷ እሷ እንዳታምነት እሷ እንደዚህ አይነት ሴቶች ጉርጋጥ ናቸው። እንደውም የምትቅለበለበዋ ሴት እኔ ብዙ ጊዜ ገጥሞኝ አሁን የኔን ኤክስፒሪንስ ልገር፣ ሴት ልጅ በጣም ችኩል የሆነች ሴት ልጅ ሺዝማ ኢዚ ጎይንግ ምናምን ብዬ ጅንጀና ስጀምር ምንም የምታውቀው ታሪክ የለም። እና እንደዚህ አይነት ሴቶች ኩላቸው እንደ በጣም ይሄ ቅጭቅጭ የሚሉ እንደዚህ ጭፈራ የሚውዱ ምናምን ሴቶች በጣም ስርዓት አላቸው። ባይዙ እና ቺ ቤተክርስቲያን ሄዳለሁ ከቸርች እየመጣው ነው እና ሌባ ሌባ። እሺ ድንግል ወንድ አጋጠምሽ ጂጂ? አይገርምም። አንድ ቀን ራት በልታችሁ ምናምን በቃ ተመችቶች ና ድንግል ሆነብሽ ጥለሹ ነው የምትሄጂው? ምንድን ነው የምታደርጊው? ታስተምሪዋለሽ? ምንድን ነው ግን? አይከብድም ግን እንደዚህ እውነት ግን ምን ታደርጓላችሁ? ምን ታደርጉታላችሁ? እንደዚህ አይነት ወንድ ያጋጥማችሁ? እኔ ጥየው ሚሄድ አይመስልም። ለምን እኔ እንጃ። እኔ እንዲህ ኧረ በጣም የሚደብረው ለእኔ ደ ይከብዳል። ከእናቱ ማጠን ተለማምዶ የወጣ የለም እኮ ሌላው ባልና ምድር ታዲያ ፈተንት አይከብዳት። ማይ ጋድ እኔ እንኳንስ ያልተለማመድ አይደለም አይ ዶንት ኖ በጣም ፐርፌክት ሆኖ ካልሳመኝ ወይ በጣም የሆነ እንትን ካልሆነ ይደብረኛል፣ ይዘጋኛል። ምንድን ነው ደፋር የሚያደርግሽ? ድፍረት ይሰጠኛል ብትዩ ነገር ምንድን ነው? በቦይፍሬንድ ምናምን ላይ በጣም አይናፋር ነኝ። በነገራችን ላይ ሲሪየስሊ እግዚአብሔርን በጣም አይናፋር ነኝ። እሺ እስኛም የተጫወት ነሽ? ምን አይ ኖርማል ካልሆነ በስተቀረ ትፈራለህ በጣም። እሺ እስቲ እፈሪ አንዴ እንትን በይ እስቲ ተሽኮርሞ የሚልን እስቲ ቦይፍሬንድ ስታመጣ ነው ምሽኮርሞ። ኦኬ ቦይፍሬንድ ለካ ደግሞ የለሽም አለኝ። ባል እኮ ነው የጠየቀኝ። ዳር አለሽ ወይ ነው ያልከኝ። ቦይፍሬንድ አለ። ቦይፍሬንድ አለሽ እንዴ? ቦይፍሬንድ አለሽ እንዴ? አለኝ የለኝም፣ አለኝ የለ። አሁን ተጣልተናል፣ ሁለት ቀናችን ሁለት ቀን። ስለዚህ የለሽም። አይ ቲንክ አሁን ማብቂያ ይመስለኛል። የለኝም መሰለኝ። ምን ነው በቃ አንስማማ። የማለልሽበትን ወንድ አግኝተሽ ታውቂያለሽ? እኔ ነገርኩ እኮ እስካሁን ማልዬ ነው እንጂ የማገኘው ሌላ። ሲመጣ አልፈልግም። እኔ ራሴ ነኝ የምጠብሰው። አንድ ወንድ ነው የሚባለው፣ እኔ ራሴ ነኝ የምጠብሰው ነው የሚባለው። ማልዬም ከዛ በቃ ጓደኛ ያደርገዋል። በህይወት ከሌሉ ኢትዮጵያ ውስጥ ካሉ ታዋቂ ሰዎች ጋር ወደ ህይወት መልሻቸውና ቆንጆ የራት ጊዜ አሳልፊ ብትባይ፣ ሶስት ሰው ጥሪ ብትባይ ማን ማን ጋር አሪፍ ጊዜ እንዲኖርሽ ትፈልጊያለሽ? ያ መጀመሪያ ያው እንደምታውቀው አንድ ልጅ አለ፣ የሆነ የአማርኛ ባለፈው አመት የሞተ ማን ነበር ስም ታሪኩ ነው ባባ፣ የፊልም አክተሩ ነብሱን ይማረው። በልጆቹ በነ ሳምሪ ምናምን በጣም ነበር የሚወዱት እና እነሱ ነበር የሚጋብዙኝ በዛና አሳዘነኝ ከሞተ በኋላ
አንድ እሱ ሁለት ኬኔዲ መንገሻ በጣም ነው የምወደው። የሆነ ይናፍቀኛል። ሁለት ያው ሶስት አጫሉ አጫሉ እንደሆነ ይታወቃል። ኮመና እሺ። ኢትዮጵያ ውስጥ ካሉ አሁን ላይ ካሉ ሴሌብሪቲ ሰዎች ውስጥ ብትመጪ አግኙ ብትባይ ማንን ማግኘት ትፈልግ? አርቲስቶች በፈለግሽው ዘርፍ ከዘፋኝ ከኦሮምኛ ዘፋኝ ምናምን እንትና ሌንጮ ድምፁ የሚያምረው ሌንጮ ቀጭኑ አንገተ ረዥሙ ሌንጮ ገመቹ። እሺ ሰግሊ የወለጋው ዘፍ ነው። እሺ ገላናና አንዱ አለም እኩል ቢደውሉልሽ የማንን ስልክ ታነሻለሽ? አንዱ አለም አንዱ አለም ስልክ ይመችሻል? እሺ ያሳዝንኛል። ስፖርት፣ ሮማንቲክ ሙቪ እና ከባድ ሙዚቃ አለ ቲቪ ቻናሉ ላይ። ሪሞት ተሰጠሽ እና አንዱ ላይ አድርግ የተባለሽ ሙዚቃ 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 ስትጨፍሪ ደስ የሚልሽ ኢትዮጵያ ውስጥ ካሉ ባህላዊ አጨፋፈሮች ወይም ደግሞ ካልቸራል ሙዚቃዎች? እኔ ሁሉንም ወዳቸዋለሁ ግን አልችላቸው። ኃይለማርያም ደሳለኝ ብታገኙ ምን ትጠይቂያለሽ? ወይ እሳቸውን ባገኛቸው የምንጠይቃቸው አንድ የተናገሩት ነበረ፣ ልክ ስልጣን ከመልቀቃቸው በፊት እኔ ምንም አይነት ኢንፎርሜሽን አልነበረኝም ሲሉ እና እሱ መጠየቅ እፈልጋለሁ። ሲሪየስ ምንም አልነበራቸው ምንም ነገር። እሺ ወንድ ልጅ ከቻለስ ከስንት ሴት ስንት ልጅ ይውለድ? ወይ ከአንድ ነው እንጂ ከአንድ ስንት ይውለድ ይቻለው ነው ይል። እኔ ምን አይነት ሴት ላግባ? የምትወድህን የምትወዳት ምንም ትሁን ምንም ማንም ትሁን ምንም ከወደድካት አግባት። ከወደደችን ከተወደዳችሁ ምን ነው በሞተ ብለሽ ጸልየሽ ታውቂያለሽ? ለሰው በደፋው መድኃኒዓለም ብለሽ ጎበስ ጎበስ ሚላጎ ኦኬ፣ ሂጂ እና እናግሪው። አይ እኔ አሁን አይደለም፣ ትንሽ አራት ዓመት ትጠብቀኝ። ቅድም ተናገርኩ፣ አራት ዓመት ትጠብቀኝ። ቀይ ትሁን፣ ሰውነቷ ደርበብ ይበል፣ እድሜዋ 32 33 ይሁን። ቀይ ነው የምትወደው? በጣም ምን ያደርጋል። ጥቁር ጌታ በኢየሱስ እኔም ጥቁር እኮ ነኝ። ተቃራኒ ነው። አይ እኔ ጥቁር እኔ ጥቁር እሷ ጥቁር ልጃችን መሀል ላይ የሚወለደው ሲባጎ ነገር በጌታ በኢየሱስ አይሆን። ቆንጆ አፍሪካዊ ነው። እኔ ቀይ ሴት ወዳለሁ። እሺ ይቅርታ መጠየቅ የምትፈልጊ ሰው አለ? እንደው አስቀይሜዋለሁ፣ ስሙን አልጠቅስም፣ ግን አስቀይሜያታለሁ፣ በዚህ በዚህ በድየዋለሁ፣ እና ታውቀኛለህ ማንን እንደምል ይገባሃል አንተ ብለሽ ምልክት ሰጥተሽ ይቅርታ አርግልኝ ወይም አርግልኝ ምትያት ወይ ምትዩ ሰው አለ? ለምን ሜቢ ካስቀየምሽ ጸግሽ የለም። እኔ አንድ ነገር ሳደርግ አስቤበት ነው ማለት። አሁን ካለሽ ብሄር ተጨማሪ አንድ ብሄር ኢትዮጵያ ውስጥ ሁኝ የምትባይ ምን ትሆኛለሽ? ደቡብ እናንተ ጋር ሰላም ሶስቱ ብሄሮች እንዲረጋጉ አንድ መልእክት አስተላልፊ ብትባይ ሶስቱ ብሄሮች ሌላው ብሄር የሌለ እስኪመስል ድረስ በጣም አዛ እያደረጋችሁ ነው ባይዞ ባለፉት ረዥም ዓመታት እና ምንድን ነው ከኛ ከቀሪው ብሄር ብሄረሰብ የምትፈልጉት?